እውነት እውነት ይመጣል እውነት ወደዛ ይሄድሽ ይሄን ስን ደሞ ታካላችሁ ከአንድ አመት በፊት የኦሮሞ ኦርጋኒዜሽን ኦሮሞ ሊበሬሽን ፍሮንት ወደዚህ ኦሮሞ ዲሞክራቲክ ፓርቲ ነው የተቋቋመው ሁሉም እየተቀየረ ነው የመጣው እና የሚያዋጣው ባንድነት ብቻ ነው አሁን እኛ ምናለው በራሳችን ኢንዲቪጁዋል ለአንድ ሰው ነው የሶማሌ ምን ይላል ፈሬ ፎር ማጣቀው ምን ማለት ነው አንድ ጣት ፊት አያጥም አራት ሆነን አምስት ሆኖ ነው አንድ ላይ የሚያደርጉት እና አሁን ካሁን በኋላ የሚያዋጣው ሶማሌ ለራሱ ብቻ ነፃ ወጣለው ችግሬ እኔ ነው እንደዚህ ተደረኩ ተደበደብኩ በዛ በኩል መንገድ ምንም አይነት እንደማይሳካ ህዝባችንም ሊኖችንም የተማረም ያልተማረው ሁሉም አይቶ አሁን ለምሳሌ እኛ ኃይለ ሥላሴ እንደዚህ ያደረገን ምንልግ ነው የሚመጣብን ያ ጫዋታ ነው ያ እንደዛ سنሰራ ለኢፒአርዲኤፍ ነው እንሰራው ኢፒአርዲኤፍ ለ22 አመት ኢን ዘ ጎስት ዩ ኖ ከመቃብር ይነሳል ኃይለ ሥላሴ ይመጣባቸዋል ደግ ይነሳል አማራ ይመጣል ምናምን ይያለ ሲያታለልና ሲያተራምስ ቆይቷል ያ ቀኑ አልፏል ያ ፀሐይ ጠልቃለች ከኢትዮጵያ መንግስት ጋር በቅርበት ሲሰሩ የነበሩትና በውጭ ሀገር ገዢውን ፓርቲ በመደገፍ ሲንቀሳቀሱ የቆዩት የኢትዮጵያ ሶማሌ ዴሞክራሲያዊ ካውንስል ምክትል ፕሬዝዳንት ዶክተር اسماعيل ኦዳ ከኢትዮጵያ መንግስት ጋር ያላቸውን ግንኙነት በይፋ ማቋረጣቸውን ለኢሳት ገለጹ። ከሌሎች የኢትዮጵያ ኃይሎች ጋር በመሆን ስርዓቱን ለመለወጥ መዘጋጀታቸውንና በእንቅስቃሴ ላይ መሆናቸውንም አብራርተዋል። የኢትዮጵያ ሶማሌዎችም ሆኑ የመላው ኢትዮጵያ ህዝብ ችግር የሚፈታው በተባበረ ህዝባዊ ትግል በኢትዮጵያ ጥላ ስር በመንቀሳቀስ ነው ሲሉ መልእክታቸውን አስተላልፈዋል። በኢህአዴግ የሚመራው የኢትዮጵያ መንግስት ወደ ስልጣን ከመጣበት እንደ አውሮፓውያን አቆጣጠር ከ1991 በኢትዮጵያ 1983 ጀምሮ ከመንግስት ጋር በቅርበት መስራታቸውን ለኢሳት ያስተዋወሱት ዶክተር اسماعيل ኦዳ አሁን ግን የሥርዓቱ ሁኔታ በመገምገምና የችግሮቹን መባባስ በማጤን ከኢህአዴግ ጋር ፍጭ ፈጽመናል ብለዋል። በተለይም ከ1991 እንደ ዩሮፒያን አቆጣጠር አዲስ ገቨርንመንት ከጀመረ በኋላ ደርግ ከተደመሰሰ በኋላ ያው ከዛ በኋላ እንዳልኩን ቀደም ከኢትዮጵያ መንግስት ጋር ነው የሰራው። ግን ሁኔታዎች ከተቀየሩ በኋላ ከዛ በኋላ ዲቮርስ መጣ ያው ከነሱ ጋር መስራት አቆመናል። ኢትዮጵያን ሶማሌዎች አጋር በሚል ሽፋን ከስልጣን ማዶ መገፋታቸውንና ተገቢ ፖለቲካ ውክልና መነፈጋቸውን የዘረዘሩት ዶክተር اسماعيل ኦዳ ለአብነትም በፓርላማ ለኢትዮጵያ ሶማሌዎች የተሰጠውን በርብዛት በህዝብ ቁጥር ከሶማሌዎች ለሚያንሰው የትግራይ ክልል ከተሰጠው ጋር በማነጻጸር ተመልክተዋል። በህዝብ ኢኖ ብዛት ሶማሌ ሪጅን ሶስተኛ፣ ከኦሮሞና ከአማራ ሶስተኛ፣ በመሬት ኦዳ ስፋት ካየው ደግሞ ሁለተኛ። ግን ከትግራይ ጋራ በተለይ በዚህ በፌደራል አወቃቀሩ ሲታይ እነሱ 38 የሚያገኙት በፓርላማ ውስጥ እኛ ግን 23 በፓርላማ። እስከመቼ ነው ይሄ የሚሰራው? እንደዚህ አይነት ጥያቄዎች ሲነሱ እናንተ እንደዚህ ናችሁ ገና አልተማራችሁ ይሄ እኮ አይሰራም። ይሄ እንደዛ አይነት ጥያቄዎች ናቸው ከነሱ ጋራ መስራት የማይችልበት ቦታ ያደረሰ። በኢትዮጵያ ሶማሌ ክልል ባለፉት 22 አመታት ከ10 በላይ የክልል ፕሬዝዳንቶች መፈራረቃቸውን ይህም በፌደራሉ መንግስት ቀጥተኛ ጣልቃ ገብነት ሲፈጸም የቆየ መሆኑንም ዘርዝረዋል። አንጋፋው የህወሓት ታጋይ አቶ አባይ ጻህዬ በሶማሌ ክልል ላይ የነበራቸውንም ሚና በቃለ ምልልሱ አንስተዋል። በሶማሊያ ክልል የሚደረገው ጣልቃ ገብነት በሶማሊያ ክልል ብቻ የተወሰነ ሳይሆን በኦሮሚያና በአማራ ክልል ጭምር የሚታይ መሆኑንም አመልክተዋል። የገዢው ፓርቲ ካላይ ተቀምጦ ሌሎቹን ይሄኮ ወንድሜ በሶማሌ ክልል ብቻ አይደለም በኦሮሞም ክልል እንደዛ ነው ሶማሌ ክልል ተው ከአማራም ክልልም እንደዛ ዩ ኖ እና ለኮ ይሄ በደም ዩ ኖ የሚመርጠውም ከኋላ የሚያሽከረክረውም ዩ ኖ በደም በኮ ነው የሚታወቀው። አሚን አይናችን ካልዘጋንና ለፖለቲካል ፍጆታ ብቻ ዩ ኖ ያሳመርን ካልሄድን በስተቀር ዛሬ አገሪቷን የሚገዛው በክላሲካል የሆነ ኮንስቲቱሽን ማን እንደሆነ እናቃለን። ከእንግዲህ በሚሰጠን አጀንዳ ላይ የተራኮቱን ሚኒሊክ ሊመጣ ነው ደርግ ሊመለስ ነው የሚል ማተለያየ ተውናበድን የትናንት እስረኛ ሆነን አንቀጥልም ያሉት ዶክተር اسماعيل ኦዳ የኢትዮጵያ ኃይሎች በጋራ ቆመን ለኢትዮጵያ ሰላምና ብልጽግና መታገል አለብን ሲሉ ተደምጠዋል። አሁን ካሁን በኋላ የሚያዋጣው ሶማሌ ለራሱ ብቻ ነፃ ወጣለው
ችግሬኔ ነው እንደዚህ ተደረኩ ተደበደብኩ በዛ በኩል መንገድ ምንም አይነት እንደማይሳካ ህዝባችንም ሌሎችንም የተማረም ያልተማረው ሁሉም አይቶ ሌሎችንም ጥሪያችን ምንድነው አሁንም እየሰራን እንፈልገው በግንባር አንድ ላይ ነው ማድረግ ያለብን አማራ ሶማሌ ምናምን ሰነ በተለይ ሁለት ከዚህ በፊት ለኛ መሰናክል የሆኑት በዚህ በኩል ደግሞ በአንድነት እናምናለን የሚሉት በሁለተኛ በኩል ደግሞ በጎሳ የሚያምን ነበር በእኛ በኩል የነበረው አሁን ግን ያ እንደማይሰራ አይተናል። አሁን ለምሳሌ እኛ ኃይለ ሥላሴ እንደዚህ ያደረገን ሚሊሊክ ነው የሚመጣብን ያ ጫዋታ ነው ያ እንደዛ ስንሰራ ለኢፒአርዲኤፍ ነው የምንሰራው። ኢፒአርዲኤፍ ለ22 አመት in the ghost you know kamakabri nasal haile selase yematabachual dagi nasal amara yematal mnamen iyale siyatallilna siyataramsko yitwal ya kanu alfwa ya sahay talqalech ahun mitwataw saha minnitayikaw ketelayaye etiopianoch and lay honan indeed no ye nagar lewede fit minnaram ጊዜው የትብብርና የአንድነት ነው ያሉት ዶክተር ኢስማኤል ወዳ ፖለቲከኞቹ ብቻ ሳይሆኑ የኢትዮጵያ ሶማሌዎችም በኢትዮጵያ ጥላ ስር በአንድነት የመኖር ፍላጎት እንዳላቸው በጥናት ጭምር አረጋግጠናል ብለዋል። በመቶ ዛሬ የኢትዮጵያ ሶማሌ ቢጠየቅ ኢኖ ኢቨን ፎት ቢደረግ በዛ ያምናል። ስለዚህ ብዙ ሪሰርች አድርገናል ብዙ ጥናት አድርገናል በዛ በኩል ሰዎችን በኢንተርቪው you know sample ያደረግን ሪሰርች ያደረግን በመጨረሻ ላይ ኮንክሉዥን ያደረስነው ያቃሉ። የኢትዮጵያ ሶማሌ ዲሞክራሲያዊ ካውንስል ምክትል ፕሬዝዳንት ዶክተር ኢስማኤል ወዳ ስልጣን ላይ ያለውን የኢትዮጵያ መንግስት ለመለወጥ ከመንቀሳቀስ ኃይሎች ጋር በትብብር እየሰሩ መሆኑንም በዚሁ ቃለ ምልልስ አንስተዋል። ትግላችን የኢትዮጵያን ሰላምና ብልጽግና ከማረጋገጥ ባሻገር በየትኛውም የኢትዮጵያ ክፍል ላይ ተነሳ ወይንም ያነጣጠረ አይደለም ሲሉም ተናግረዋል። ዶክተር ኢስማኤል ወዳ በመጨረሻ መልእክት አስተላልፈዋል። ያው ስማይል ዛሬ ከኢፒአርዲኤፍ አይሰራም ምናምን ብዙ ነገር ይወራል። አንድ ጊዜ ቡትሮስ ካሊ ምንድነው ያሉት only you know ለምንድነው አንተ change your mind ብሎ ቢጠይቁት only stupid ከታ my language stupid cannot change his mind ያሉት እና ከሪያሊቲ መነሳት ተሰራል። እኛ ዛሬ ትግሬን አይደለም እና አጠቃው አማራ አይደለም አጠቃው ኦሮሞ አይደለም ጉራጌ አይደለም ያ የኛ ትልቁ ቷ ፒክቸር ማስቀመጥ ያለብን ያቺ ኢትዮጵያ በሰላም በዲሞክራሲ የሚወለዱ ልጆች you know የኔና አንተ ልጆች እዛ ያሉት በኢትዮጵያዊነት የሚታወቁ ነው እንጂ እስማኤል ሶማሌ ነው ከሶማሌ ሪጅን ነው ሙስሊም ነው በዛ አይደለም። ያንን አይነት ኢትዮጵያ እንደተመጣ ግን የሁላችንም እጅ ለእጅ ተያይዘን የአንድነታችንን በጣም እያጠነከርን ወደፊት መግፋት አለብን። የኦሮሚያ ክልልን ለመገንጠል የሚንቀሳቀሰው የኦሮሞ ነጻነት ግንባር ኦነግ የቀድሞ መሪዎች እና አቶ ሌንጮ ለታ ዶክተር ዲማነጎና ሌሎችም የኦሮሞ ህዝብ ችግር በኢትዮጵያ ጥላ ስር መፍትሄ ያገኛል በሚል የመገንጠል አጀንዳቸውን በይፋ በመተው የኦሮሞ ዴሞክራሲያዊ ግንባር ወይንም ኦዴግ መመስረታቸው ይታወሳል። በጀነራል ከማል ገልቹ የሚመራው የኦሮሞ ነጻነት ግንባርም የመገንጠል አጀንዳውን በይፋ መሰረዙ አይዘነጋም። ከኢትዮጵያ ሶማሌ ዴሞክራሲያዊ ካውንስል ምክትል ፕሬዝዳንት ከዶክተር ኢስማኤል ኦድሃ ጋር ያደረግነውን ቃለ ምልልስ በሚቀጥለው ሳምንት መጀመሪያ ይዘን እንቀርባለን።